የባዮሎጂ ውቀት በአንድ አገር ልማት ውስጥ ትልቅ ሚና ይጫወታል። በዚህ ቪዲዮ ላይ የባዮሎጂ ውቀት እንዴት የተለያዩ የአንድ አገር ልማት ሴክተሮች ወይንም ዘርፎች ውስጥ እንደሚገኝና አስፈላጊ እንደሆነ እናያለን። የመጀመሪያው ዘርፍ ወይም ሴክተር ጤና ጥበቃ ወይንም ሄልዝኬር ሲሆን አንድ አገር የኢኮኖሚ ብልጽግና እንዲኖረው በውስጡ ያሉ ዜጎች ጤነኛ መሆን አለባቸው፣ ቁጥራቸውም ከፍ ያለ መሆን አለበት። ስለዚህም ጥሩ የጤና ጥበቃ ሴክተር ወይም ዘርፍ ሊኖረው ይገባል። አሁን እናንተ ስለ ጤና ጥበቃ ስታስቡ እነማን ነው የምታስቡት? በጤና ጥበቃ ውስጥ የሚገኙ እነማን ናቸው? ሐኪሞች፣ ነርሶች፣ የላብራቶሪ ቴክኒሽያኖች እና ሌሎች በሕክምና ዘርፍ ውስጥ የሚገኙ ባለሙያዎች ናቸው። እነዚህ ባለሙያዎች በሕክምና ዘርፍ ውስጥ በሚሰማሩበት ጊዜ በሽታዎችን መለየት ወይም ማወቅ መቻል አለባቸው፣ ወይንም ዳያግኖሲስ። ይህን በሽታ ደግሞ ማከም መቻል አለባቸው፣ ወይንም ትሪትመንት። አሊያም ህብረተሰቡን ደግሞ ለመጠበቅ መደረግ ያለባቸውን ነገሮች ማወቅ አለባቸው፣ ወይንም ፕሪቬንሽን። በመጨረሻም በሽታው እንዳይሰራጭ መቆጣጠር መቻል አለባቸው። ይህም ኮንትሮል ኦፍ ዲዚዝ ይባላል። የእነዚህ ሁሉ እውቀት መሰረት ባዮሎጂ ነው። ስለዚህ እነዚህ የጤና ባለሙያዎች ጥሩ የባዮሎጂ እውቀት ሊኖራቸው ይገባል። በአጭሩ የባዮሎጂ እውቀት በጣም ብቁ የሆኑ ጤና ባለሙያዎች ይሰጡናል። ብቁ የሆኑ ጤና ባለሙያዎች ሲኖሩ ደግሞ ህብረተሰቡ ጤናማ የሆነ ይሆናል። ህብረተሰቡ ጤናማ ከሆነ ደግሞ ስራውን በደንብ የሚሰራ ህብረተሰብ ይሆናል። ጠንካራ ሰራተኞች ሲኖሩ ደግሞ ገቢ ይጨምራል፣ የሀገሪቱ ገቢ ይጨምራል፣ ኢኮኖሚም ይጨምራል። ስለዚህም አገሩ ይለማል፣ ያድጋል ማለት ነው። እሺ፣ አሁን ባዮሎጂና ሄልትኬርን አይተናል። የሚቀጥለውን ዘርፍ ደግሞ አግሪካልቸር ወይም ግብርናን እንመልከት። ግብርና ወይንም አግሪካልቸር የሰብሎችን የማምረት ስራን እና የእንስሶችን የማራባት ስራን ያካትታል። አግሪካልቸር የኢትዮጵያ ኢኮኖሚ ውስጥ ትልቅ ሚና ይጫወታል። ምክንያቱም ታውቁ ይሆናል ኢትዮጵያ በጣም ብዙ የቡና ምርት አላት። ወደ ውጪም በጣም ብዙ ቡና ኤክስፖርት ይደረጋል እና የውጭ ምንዛሪ ይገኝበታል። በተጨማሪ ሌሎች የአግሪካልቸር ምርቶች የተለያዩ እህሎችን ያካትታል፣ አበቦችን ያካትታል፣ እናም የተለያዩ ፍራፍሬዎችን ያካትታል። በተጨማሪም የከብት እርባታ ለአገሪቱ ኢኮኖሚ ከፍተኛ ሚና ይጫወታል። ታዲያ የባዮሎጂ እውቀት በአግሪካልቸር ውስጥ የቱ ጋ ነው አስፈላጊ የሆነው ብላችሁ ራሳችሁ ልትጠይቁ ትችላላችሁ። በአግሪካልቸራል ስራ ውስጥ ብዙ የተለያዩ ኬሚካሎች ይገኛሉ። የእነዚህም ኬሚካሎች ዋነኛ ዓላማ የአግሪካልቸር ምርትን መጨመር ነው። እነዚህም ኬሚካሎች አግሮ ኬሚካልስ ነው የሚባሉት። እዚህ ጋር የምታዩት አግሮ ያው ከአግሪካልቸር የመነጨ ነው። እነዚህ አግሮ ኬሚካሎች በተለያዩ የግብርና ሂደቶች ውስጥ ይገኛሉ። ለምሳሌ ፈርቲላይዘር ወይንም ማዳበሪያ። የፈርቲላይዘር ዋና ስራው ለተክሉ የሚያስፈልገው ንጥረ ነገር ሰጥቶ ተክሉ ቶሎ እንዲበቅል ማድረግ ነው። ሌላው በሰፊ የሚገኘው የአግሮ ኬሚካል አይነት ደግሞ ሄርቢሳይድስ ናቸው፣ ወይንም ጸረ አረም። ያው ከስሙ እንደሚነግረን ሄርቢሳይድስ አረሞችን የሚያጠፋ የኬሚካል አይነት ነው። አረምም የምናጠፋበት ምክንያት አረም ያው የማይበላ ወይንም የማይፈለገው ተክል ሲሆን ከምንፈልገው ተክል ጋር ውሃና ንጥረ ነገሮች ሽሚያ ላይ ይሳተፋል። ስለዚህ ያንን ንጥረ ነገርና ውሃ እንዳይጨርስብን አረሙን ማጥፋት ይኖርብናል። ስለዚህ ይህን ኬሚካል እንጠቀማለን። ሌላው በሰፊው የሚገኘው የአግሮ ኬሚካል አይነት ደግሞ ፔስቲሳይድ ወይንም ጸረ ተባዮች ናቸው። እነዚህ ኬሚካሎች ተክሉን የሚያጠቁ የተለያዩ ነፍሳቶችን ያስወግዳሉ። እነዚህን ሁሉ ኬሚካሎችን ለማምረት የባዮሎጂ እውቀት በጣም አስፈላጊ ነበረ። ነገር ግን እነዚህ ኬሚካሎች ሁል ጊዜ ጥሩ ስራ አይደለም የሚሰሩት፣ ጉዳትም ሊኖራቸው ይችላል። ለምሳሌ እነዚህን ኬሚካሎች በምንጠቀም ጊዜ
የምናበቅለው ተክል በውስጡ እነዚህ ኬሚካሎችን ሊይዝ ይችላል። ከዛም ሰዎች ይህንን ተክል ሲመገቡ በሰዎች ውስጥ ይህ ኬሚካል ሊከማች ይችላል። የሚከማቸውም ኬሚካል የተለያዩ በሽታዎችን ወይም ችግሮችን ሊያደርሱ ይችላሉ እነዚህ ሰዎች ላይ። ለዛም ነው በአሁኑ ዘመን ከኬሚካል ነፃ የሆነ ምርት የበለጠ የሚፈለገው። እናም ከኬሚካል ነፃ የሆኑ የግብርና ምርቶችን ለማምረት የባዮሎጂ እውቀት በጣም አስፈላጊ ነው። አንደኛው ጥሩ ምሳሌ ሴሌክቲቭ ብሪዲንግ ሲሆን፣ ሴሌክት መምረጥ ማለት ነው፣ ብሪዲንግ ደግሞ እርባታ ማለት ነው። በሴሌክቲቭ ብሪዲንግ ውስጥ ጥሩ ባህሪ ያላቸው ተክሎች ተመርጠው እነዚህን ተክሎችን በማዳቀል ምንፈልገውን ባህሪ ያለውን ተክል ማግኘት ይቻላል። ለምሳሌ ቶሎ የሚበቅል ተክልን በጣም ብዙ ፍሬ ከሚያደርስ ተክል ጋር በማዳቀል ቶሎ በቅሎ ብዙ ፍሬ የሚያደርስ ምርት ማግኘት ይቻላል። ስለዚህ ምናልባት የፈርቲላይዘር ላንጠቀም እንችላለን ለዚህኛው ተክል። አንድ አግሮኬሚካል ተወገደ ማለት ነው። እንደዚህ የተደረገ ጠንካራ የሆኑ ምርታማ የሆኑ የተለያዩ የአግሪካልቸር ምርቶች ማግኘት ይቻላል በሴሌክቲቭ ብሪዲንግ። ሴሌክቲቭ ብሪዲንግ ለተክል ብቻ አይደለም፣ ለእንስሳም ይሆናል። ለምሳሌ በዶሮ እርባታ ውስጥ ብዙ እንቁላል የምትጥል ዶሮ ከብዙ ስጋ ካለው ዶሮ ጋር በማዳቀል ብዙ እንቁላል ጥላ በዛም ብዙ ስጋ ያላት ዶሮ ማግኘት ይቻላል። እቺ የተዳቀለችው ዶሮ ሃይብሪድ ነው የምትባለው። ስለዚህ በእንደዚህ መንገድ ጥሩ ምርታማ የሆኑ የተለያዩ ምርቶችን ለኢኮኖሚም ጠቃሚ የሆኑ ምርቶችን ማግኘት ይቻላል። ሌላው የባዮሎጂ እውቀትን ተጠቅሞ አግሪካልቸርን የማሻሻያ መንገድ ደግሞ ጄኔቲካሊ ሞዲፋይድ ክሮፕስን ማምረት ነው። ይህም ማለት የአንድ ተክልን ዲኤንኤ በመቀያየር የምንፈልገውን አይነት ባህሪ እንዲያሳይ ማድረግ ይቻላል። ለምሳሌ አንድ ተክል በጣም ብዙ ውሃ የሚፈልግ ቢሆን የዚህን ተክል ዲኤንኤ በመቀያየር ውሃ እንዳይፈልግ ወይንም በትንሽ ውሃ ብቻ እንዲበቅል ማድረግ ይቻላል። ስለዚህ የባዮሎጂ እውቀት ለአግሪካልቸር በጣም አስፈላጊ ነው። በአግሪካልቸር ውስጥ የበቀለው ምርት ወይንም ምግብ ወደ ፋብሪካዎች ሲገባስ እንዴት ነው የሚሆነው? የባዮሎጂ እውቀት እዛ ጋስ ምንድን ነው? የምግብ ኢንዱስትሪን በምንመለከትበት ጊዜ ብዙ የምግብ መጓጓዝ አለ ወይም ትራንስፖርቴሽን አለ፣ የምግቡ መቀነባበር አለ ወይም ፕሮሴሲንግ። በተጨማሪም የተመረተው ምግብ ደግሞ ይከማቻል ወይም ስቶር ይደረጋል። በዚህ ሁሉ ሂደት ውስጥ የባዮሎጂ እውቀት በጣም አስፈላጊ ነው። አይደለም እንዴ ምግቡ እንዳይበላሽ፣ ጥራቱን በደንብ ይዞ እንዲቀመጥ፣ በተጨማሪም በምግቡ ውስጥ ያለውን የተለያዩ ንጥረ ነገሮች ወይንም ኒውትሪሽን ለማወቅ የባዮሎጂካል እውቀት በጣም አስፈላጊ ነው። ባዮሎጂ አስፈላጊ የሆነበት አራተኛው ዘርፍ ደግሞ የአካባቢ ጥበቃ ወይንም ኮንሰርቬሽን ኦፍ ናቹራል ኤንቫይሮንመንት ሲሆን፣ ጤናማ የሆነ ዱር ወይንም ዱር አራዊቶች ሲኖሩ እና ጤናማ የሆነ አካባቢ ሲኖር ለአንድ ሀገር ኢኮኖሚ በጣም ጠቃሚ ነው። ምክንያቱም የቱሪስት ኢንዱስትሪውን በጣም ያሻሽላል። በተጨማሪም ሰዎች ጤናማ ሆነው ለመኖር አካባቢውም ጤናማ መሆን አለበት። አካባቢው ከኬሚካል ነጻ ሲሆን እና ተፈጥሮም ካልተነካ ለእኛ ተስማሚ የሆነ አየር ሁኔታን ይፈጥርልናል። ኢንቫይሮንመንታችንን ለማሻሻል ወይንም ለመጠበቅ የባዮሎጂ እውቀት አስፈላጊ ነው። በመጨረሻም የባዮሎጂ እውቀት የተፈጥሮ ውጤቶችን ወይንም ናቹራል ፕሮዳክትን ለማምረት በጣም አስፈላጊ ነው። ከ80% በላይ የሚሆኑ ዘመናዊ መድኃኒቶች በተፈጥሮ ከሚገኙ እጽዋቶች የተመረቱ ናቸው። በተጨማሪም በጣም ብዙ የኮስሜቲክስ ወይም የመዋቢያ ምርቶች ከተፈጥሮ ውጤቶች የተሰሩ ናቸው። ምናልባት እናንተም የተፈጥሮ ውጤቶች ለተለያዩ ህመሞች ወይንም ለመዋብ ተጠቅማችሁ ሊሆን ይችላል። እኔ የተለያዩ የተፈጥሮ ውጤቶች ተጠቅሜ አውቃለሁ። እንደውም በልጅነቴ ያጋጠመኝ መቼም የማረሳው አለ።
ሆዴን አሞይ አባቴ ድንገተኛ የሚባል ስር አመጣና ይህንን አኝኪው አለኝ። እስከዛሬ ጣዕሙን አስታውሰዋለሁ። በጣም ይመር ነበር፣ ግን አድኖኛል። በሀገራችን ደግሞ ብዙ ታዋቂ የሆኑ የባህላዊ መድኃኒቶች አሉ አይደለም? ለምሳሌ ኮሶ። ያው ኮሶ ዛፍ ስሙን የሚያገኘው ከሚያድነው በሽታ ነው አይደለም? ኮሶ ህመም እና ኮሶ ዛፉ በኢትዮጵያ ውስጥ ብቻ የሚገኝ ሲሆን ሳይንቲፊክ ስሙ ሃይጌኒያ አቢሲኒካ ይባላል። ኮሶ በሽታው ደግሞ በእንግሊዝኛ ቴፕ ወርም ይባላል። አንድ ሰው ቴፕ ወርም ሲይዘው ከኮሶ ዛፍ የተሰራውን ኮሶ መድኃኒትን መጠቀም ይችላል። ሌሎች ለኮሶ በሽታ መድኃኒት ሊሆኑ የሚችሉ ባህላዊ መድኃኒቶች እንቆቆ እና መተሬ ናቸው። ለጉንፋን ነክ ትኩሳት ወይም በተለምዶ ምች ለሚባል በሽታ ደግሞ የምች መድኃኒት አለ። በሀገራችን ታዋቂ የሆኑ መዋቢያ ወይንም ተፈጥሯዊ ኮስሜቲክሶች ደግሞ እነ ሂና ይገኛሉ፣ እንሾሽላም ይገኛል። ከመድኃኒትና ከኮስሜቲክስ ውጪ ደግሞ ሌሎች ጠቃሚ የሆኑ የተፈጥሮ ውጤቶች አሉ። ለምሳሌ እጣን ወይንም ኢንሴንስ ከዛፍ ነው የሚገኘው። ሙጫም ወይም ገም ከዛፍ ነው የሚገኘው። የተለያዩ ቀለማት ደግሞ ለልብስ ወይንም ለምግብነት መጠቀም የሚቻሉ የተለያዩ ቀለሞች ወይንም ዳይዝም ከተለያዩ እጽዋቶች ይገኛሉ። ጎማም ወይም ረበር ከዛፍ ነው የሚገኘው። ስለዚህ እነዚህ ሁሉ የተፈጥሮ ምርቶች የባዮሎጂካል እውቀትን በመጠቀም በብዛት ማምረት ይቻላል፣ እናም የአገር ኢኮኖሚንም ማሻሻል ይቻላል።